ኦነግ ምስራችና ከፍተኛ አመራሮች ውስጥ የድርጅቱ ሊቀመንበር የሆኑት አቶ ዳውድ ኢብሳ በተለያዩ ወቅት በሚዲያ ቀርበው አንድ ኦነግ እንጂ ሁለት ኦነግ የለም ብለው ሲናገሩ ይደመጣል። በአራቱም የወለጋ ዞኖች የሚንቀሳቀሰውና በንጹሃን ላይ የጅምላ ጭፍጨፋ የሚፈጽመው ቡድን በኦሮሞ ብልጽግና ፓርቲ አመራሮች ዘንድ በኦነግ ሸኔነት ተሰይሞ ነው የሚጠራው። የወለጋውን የኦነግ ክንፍ የሚመራው ጃልመሮ ወይንም ኮምሳ ድሪባ ባለፈው በአልጀዚራ እና በቪኦኤ ሚዲያዎች ላይ ቀርቦ ሲናገር ኦነግ ሸኔ የሚባል የለም፣ እኛ የኦሮሞ ህዝብ ነጻነት ግንባር ታጋዮችንን ሲል በስፋት ይደመጥ ነበረ። በሌላ በኩል የኦሮሞ ብልጽግና አመራሮች በኦሮሚያ ክልል ለተፈጠረውና አሁንም እየተፈጸመ ላለው የዘር ማጥፋትና የጅምላ ጭፍጨፋ ኃላፊነቱን ለኦነግ ሸኔ በመስጠት ራሳቸውን ንጹህ ለማድረግ የሚሄዱበት ጥግ አስገራሚና ሁኔታቸው ፈጣጣ እንደሆነ ልብ ማለት ይገባል ሲልም አስገንዝቦ ነበር። በየሚዲያው እየቀረቡ ኦነግ ሸኔን ሲከሱ ከርም፣ በአንድ ወቅት ደግሞ ከህወሓት ጋር አብረው በሽብርተኝነት ፈርጀውታል ኦነግ ሸኔ። ለመሆኑ ኦነግ የሚለው መጠሪያ ትተው ለምን ሸኔን ፈለጉለት? እውነታው ወዲህ ነው። ሰዎቹ እንደለመዱት ህዝቡን ለማሳመንና ለማወናበድ የማይፈነቅሉት ድንጋይ የለም። ሸኔ የሚል የማይዳሰስና የማይጨበጥ ፍጹም በኢትዮጵያ ምድር የሌላ አደረጃጀትን በሽብርተኝነት ፈርጀናል ብለው ዋናውን ሽብርተኛ ድርጅት ኦነግን ነጻ ለማውጣት የታሰበ የውሳኔ ሀሳብ ነው ይላሉ በጉዳዩ ዙሪያ ሀሳቦቻቸውን የሚያነሱ ሰዎች። ሸኔ ማለት ምን ማለት ነው ብለውም ይጠይቃሉ። ሸኔ የሚለው ትርጉም ሻን ወይንም በአማርኛ አምስት ቁጥር ከሚለው ስያሜ ጋር የተያያዘ ነው። በኦሮሞ ባህልና ሁለንተናዊ እሴቶች ውስጥ አምስት ቁጥር ወይንም ሻን ወካይ ቁጥር ተደርጎ ይወሰዳል። ኦነግ ሸኔ ብለው የመሰየማቸው መነሻ ከኦሮሞ ህዝብ ባህልና ሁለንተናዊ እሴቶች እንዲሁም ከዋቄፈና እምነት አንጻር ወካይ ቁጥር ከሆነው አምስት ወይንም ሻን ጋር ሊገጣጠም ስለሚችል ነው ብለው አዋቂዎች ያስረዳሉ። የፈለጉትን የኦሮሞ ምሁራንን ቢጠይቁና የኦሮሚፋ መዝገበ ቃላትንም ቢያገላብጡ ሸኔ የሚለው ቃል ጥሬ ትርጉም እንደሌለው ነው የሚነገረው። መላው የኢትዮጵያ ህዝብ ከዚህ ጽሑፍ መገንዘብ ያለበት ዋናው ጭብጥ ሸኔ የሚባል አደረጃጀት የለም የሚለውን ነው ይላሉ ፖለቲከኞች። ኦነግም አሉት ኦነግ ሸኔ፣ አገሪቱን እያመሳት ያለው ግን አንድ ቡድን ነው በማለት ሸኔና ኦነግን የአንድ ሳንቲም ሁለት ግልባጮች ያደርጓቸዋል። ይህንን ከላይ ያስደመጥናቸውን አይነት ሀተታዎች ብዙ የኢትዮጵያ ፖለቲከኞች ሲሰነዝሩ ይሰማል። በቡድኑና በመንግስት መካከል ያለውን አንድነትና ልዩነትም ያሳይልናል ብለው ያምናሉ። ይህ አይነቱ ድምዳሜ አንዳንዶች እንዲያውም መንግስት ከነጭራሹ ሸኔ የሚባለው ኃይል እንዲጠፋ እንደማይፈልግ ነው የሚናገሩት። አቅም በላይ አይደሉም። መንግስት ከፈለገ እነዚህ ሰዎች መቆጣጠርም ካሰበ ከመንግስት አቅም በላይ ናቸው ብያላምንም። ለምንድን ነው ከእሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይንም በውይይት መጨረስ ይቻላል፣ አላም በኃይልም መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ ከመንግስት የተሻለ ወታደር ይዞ ትጥቅ ይዞ ስንቅ ይዞ የተሻለ ቦታ ይዞ ያሉ ሰዎች አይደለም። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰል የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ የሆነ ኃይል መስፈራራ እንድኖር የሚፈልግ መንግስት ይመስለኛል። ይሄ መስተካከል ይቻላል። ሁለተኛ ይሄን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለዛ ያሉ ግለሰቦች የምናወራ? እኔ የድርጅት መሪ ነኝ። በድርጅት ውስጥ ስላለው መዋቅርና አባል የሚፈጸም ከህግ ውጭ ሀገሪቷ ከምትከተለው ሰላማዊ ትግል አካሄድ ውጭ ስለሚደረግ ነገር እኔ ነኝ ተጠያቂ እንደ መሪ። ሰሞኑን የሸኔ ዋነኛ ተደራዳሪ የነበረው ጃልመሮ ታዲያ ማንም ሳይነካው በሄሊኮፕተር ታጅቦ ከደምቢዶሎ ጫካ ታንዛኒያ ገባ የሚለው ጥያቄ የዚህ አይነቱ ድምዳሜ ተቀጽላ ነው። ብዙዎች ይህ ጉዳይ እንቆቅልሽ ሆኖባቸዋል። ኩምቱ ፖለቲከኛ ኦቦ ሌንጮ ለታም ይህ ጉዳይ ካሳሰባቸው ፖለቲከኞች መካከል አንዱና ዋነኛው ናቸው። እኔ መጀመሪያ ይሄ ወሬ ሲናፈስ የገመትኩት በምስጢር መልእክት እየተለዋወጡ መግባባት ላይ የደረሱ መሰለኝ። ስለዚህ ለመፈራረም ብቻ ወደ ውጭ ሀገር የወሰዱት መሰለኝ። አሁን ስናይ ግን እንደዛ አይደለም።
لدردر نو يو سدوت مالت نو سايو اهون ودو هلا تمالشي ساي دردرو سمن ود سمنت المرة كزيز بوهالا من يونال نونجدي يمالسو تال لكندوتا يشالا الوي فاكادس الوي ولت نجروش አስፈላጊ ናቸው አንደኛ ነገር መንግስት ፈቃደኛ መሆን አለበት ወይም እሱ ያረፈበት ቦታ ቀደም ብለው ተዘጋጅተው ሊገሉት ይችላሉ ከዚህ በመለስ ግን ሰሞኑን ተደረገ ከተባለው ድርድር ጋር እንዲሁም ከመክሸፉ ጋር ተያይዞ يشاني عليك أجال مرو وداغري قبل وينس بزوي كارال بميل بزو سبويس كراكرو يتدمتنو بزي زوريا تلوك يورومو بوليتكين يوم بولين جولتا اندهي لالو على منغست فاقاد ممنس أجالم بمنغست فاقاد دمو يميشفت هايل يلم يتين يوم منغست هنا فاقدم نا كهون وديانا ونجدي تجرو بيفترو لا يملس يجلال مالتنا قال تملس دمو دروم ما يكلا وينتو يلال لانو تبلو يتاما نبر اهون دمو يباس ما يكلا وينتو يلال مالتنا ሌላው ከድረድሩ ጋር ስሙ ተያይዞ መነሳት የጀመረው ደግሞ ጃዋር መሐመድ ነው። ጃዋር መጀመሪያ ኦሮሞ ነኝ በሚል መፈክሩን አውቀው ነበር። ጃዋር የተወለደው እንደ አውሮፓውያኑ አቆጣጠር በ1986 ዓመተ ምህረት ነው። አባቱ ሙስሊም እናቱ ደግሞ ኦርቶዶክስ ክርስቲያን እምነት ተከታይ ነበሩ። ያኔ በስደት አሜሪካ የነበረው ጃዋር 2013 ላይ ካልጀዚራ ጋር ባደረገው ቆይታ መጀመሪያ ኦሮሞ ነኝ ብሎ ኢትዮጵያዊ የሚለው ማንነት እንደተጫነበት ገልጾ ነበር። በኬል ዩኒቨርሲቲ የህግ መምህር የሆኑት አወላሎ የዚያን ጊዜውን የጃዋር አስተያየት ፖለቲካዊ ሱናሚ አስነስቷል ብለው ያንቆለጳጵሱታል። ንግግሩ በኢትዮጵያና በውጭ ሀገራትም ጃዋርን በእጅጉ በሚደግፉና አጥብቀው በሚታጩ ሰዎች መካከል ይጋልና የተካረረ ክርክርን ማጭሮ ነበር። መጀመሪያ ኦሮሞ ነኝ የሚለው ንግግሩ የኳላ ኳላ ወደ ፖለቲካዊ ንቅናቄ ማድጓል። ጃዋር በተለያዩ አሜሪካ ግዛቶች በመዘዋወር ዲያስፖራው የኢትዮጵያን አገዛዝ እንዲያወግዝም ለነጻነቱ እንዲታገልም ቀስቀሶበታል። ታዲያ ባንድ ወቅት ጃዋር መሐመድ ፍኖተ ካርታ አዘጋጅቶ ውስጥ ለውስጥ በትኗል የሚል ወሬ ይስናፈስ ነበር። በኦሮምኛ ቋንቋ ነው ያዘጋጀው የተባለው ይኸው ባለ 76 ገጽ ጽሑፍ በአብዛኛው እነ ጃዋር መሐመድ ከዶክተር አብይ ጋር መስማማትን እንደ ዋነኛ አማራጭ መውሰዳቸውን የሚያመላክት ነበር። ኦሮሞ ስልጣን ያዘው በ70 ዓመታት ትግል ውጤት መሆኑን የሚገልጸው የጃዋር ጽሑፍ በተሳካው ኔታ የኢትዮጵያን ስርዓተ መንግስት ተቆጣጥረናል ሲል ድምዳሜ ላይ ይደርሳል። ቀጣዩ ስራ የኔ ተቆጣጥረነውን ስልጣን ወደ አንድ መሰብሰብና ቅቡልነት እንዲኖረው ማድረግ ነው ይላል መከራ ሐሳቡ። ከዚህ ውጪ የጃዋር ፍኖተ ካርታ አንኳር ጉዳይ አሁን ያለውን ትርክት መቀየር ስለሚቻልበት ሁኔታ የሚያትት ነው። በዘዴና በስልት የራሳችንን ትርክት የበላይነት እንዲኖረው ማድረግ ይገባናል ይላል አቶ ጃዋር። በየትም ይሁን በየት በማንኛውም አይነት መስዋዕትነት የሚከፈለው ዋጋም ቢሆን ተከፍሎ አሁን ያዝነው ስልጣን ከጃችን እንዳይወጣ ማድረግ ቁልፍ ተግባር እንዲሆን በሚል መንፈስ በፍኖተ ካርታው ላይ አስቀምጧል። ጠቅላይ ሚኒስትር ዶክተር አብይ ሰሞኑን በየሚዲያው ብቅ እያሉ ታላቁ ትርክት የሚሉን ለካ ወዶ አይደለም። በሌላ በኩል የ70 ዓመቱ ትግል በኦሮሞ ስም የነበረውን በመቀየር ኢትዮጵያ ወደሚል ማሳደግ እንደሚገባም በአጽንኦት ይናገራል ጃዋር። ከአንድ ዓመት በፊት የብልጽግና አመራር አባል የሆኑትና የኦሮሞ ብልጽግና መሐንዲስ ተብለው ከሚጠሩት አንዱ ከዶክተር ቢቂላ ሁሪሶ ጋር በተደረገ ቃለ ምልልስ ላይ ብልጽግና የሚታገልላት ኢትዮጵያ እናንተ ፍሬም ካደረጋችኋት ኢትዮጵያ የሰማይና የምድር ያክል ትርቃለች ማለታቸው ከዚህ ከጃዋር መሐመድ ሰነድ ጋር ተገናኝቶ ብዙ ሲባልበትም ነበር። የጃዋር ፍኖተ ካርታ የበለጠ ነገሮችን ግልጽ ያደረገ ነው ይባላል። እንዲሁም ከቅርብ ጊዜ ወዲህ ኦሮሞ ብልጽግና የሚያደርጋቸውን እንቅስቃሴዎችና የሚያቀነቅናቸው ትርክቶች የምትገነባው ኢትዮጵያ ምን ልትመስል እንደምትችል ፍንተው አድርገው የሚያሳዩ ናቸው ይላሉ የፖለቲካ ምሁራን። የጃዋር ፍኖተ ካርታ አራተኛ ነጥቡን ቁልፍ ሐሳብ በስልጣን ላይ የሚገኙትን ጠቅላይ ሚኒስትር አብይ አህመድን የሚቃወም የኦሮሞ ፖለቲካ ኃይል ለጊዜው እጁን ከሳቸው ላይ እንዲሰበስብ የሚጠይቅ ነው።
የጁዋር ስጋት በየአርፍተ ነገሮቹ መሃል የሚነበብ ነው። የኦሮሞ ፖለቲካ ኃይሎች ልዩነታቸውን ለጊዜው ወደ ጎን አድርገው 4 ኪሎ ከጃችን እንዳይወጣ በማድረጉ ላይ እናተኩር ይላል ጁዋር መሐመድ። ጠቅላይ ሚኒስትሩን አሁን ላይ እግራቸውን ለመስበር የሚደረግ ትግል የሚጎዳው መልሶኛኑ ነው። በሰባ ዓመት ትግል የተገኘውን ድል ሊያሳጣን ስለሚችል ዶክተር አብይ ላይ ነፍጥ ያነሳችሁ አውሮዱና ከጎናቸው ነሁን የሚል ግልጽ መልእክት የተላለፈበት ፍኖተ ካርታ ነው። አመላችንና ጠባችን በቤታችን ይዘን ስልጣናችን ዘለቄታዊ እስኪሆን በአንድ ላይ እንቆም በሚልም ሊገለጽ የሚችል ነው። ይህ የጃዋር አቋም ከሰነድ ባለፈ በንግግርም የተደገፈ ነው። ምኞቴ ብቻ ሳይሆን እንቅልፍ የሚነሳኝ በጣም የሚያሳስበኝ ሀጂ ሜጄ የጸለይኩት አንድ ነገር ነው። ኢትዮጵያን ፍትህ ያለባት ሰላም ያለባት ዲሞክራሲያዊ ስርዓት ለመገንባት ከ50 60 ዓመት በላይ ከፍተኛ መስዋዕትነት ተካሂዷል። ከፍተኛ ትግል ተደርጓል። ብዙ ህይወት ረግፏል። እስከዛሬ አልተሳካልንም። ብዙ ለውጦች አንተናል ግን አልተሳካልንም። አሁን ሊሳካልን ከፍተኛ እድል አለን። ያን እድል እንዳይጨናገፍ ነው ፈልገው። የኔ ምኞት በአዲሱ ዓመት በተለይ የዚህ የሚቀጥለው ዓመት በጣም ወሳኝ ነው። በዚህ ዓመት ውስጥ ትልቅ ብሔራዊ መግባባት የሚፈጠርበት ትልቅ የሆነ ድርድር ተካሂዶ ብሔራዊ መግባባት የሚካሄድበትና ይሄ ለውጥ ሳይጨናገፍ ሳይጓተት ሳይወላገድ ወደ ዲሞክራሲ የሚያሸጋግርበትን መሰረት የምናስቀምጠው አሁን የሚቀጥሉት ወራት ለኢትዮጵያ የዲሞክራሲ ሽግግር በጣም ወሳኝ ናቸው። ትንሽ ስህተት ካደረግን ጉዳቱ ትልቅ አደጋ ውስጥ ልንገባ እንችላለን። ስለዚህ የኔ ምኞትም ጸሎቴም በአዲሱ ዓመት የሀገራችን ሊቃን በተለይ የፖለቲካ ሊቃኑ ከሰጣ ገባ ወጣ ብሎ ተቀራርቦ ተደማምጦ ተወያይቶ ይችን ሀገር ለአንዴና ለመጨረሻ ጊዜ ከጉስቁልና ከአንበገንነት ከመገዳደል ከመበላላት ወደ አብሮ መብላት ወደ መከባበር ወደ ዲሞክራሲ እንዲያሻግሯት ነው እኔ ተጽኖ የኔ ምኞት። ለህዝቡ ደግሞ ንቁ ሆኖ ትግሉ እንዳይጠለፍበት እየጠበቀም ትግስት ኖሮት በአካባቢው ላይ መረጋጋትና ሰላም አጥቶ ለአገራችን ሊቃን የሚያደርጉትን ባርጌን የሚያደርጉትን ድርድር በተሰከነ መልኩ እንዲያደርጉ እድል እንዲሰጣቸው ነው። ታዲያ ሰሞኑን ሸኔና መንግስት ባደረጉት ድርድር ዙሪያ ሀሳቡን የሰጠው ጃዋር ድርድሩ ብዙ መልካም ነገሮች እንደነበሩት ወደፊትም ሊቀጥል እንደሚችል መናገሩን ተከትሎ በወጡ ጭምጭምታዎች ጃዋር ከአደራዳሪዎቹ መካከል አንዱ እንደነበረ እስከ መነገርም ደርሰዋል። ይህ ከሆነ በእርግጥም ጃዋር ከሸኔ ይልቅ መንግስትን መርጦ ከነ ዶክተር አብይ ጋር እየሰራ ነው የሚለውን ወሬ የሚያስረግጥ ነው የሚሆነው።